የጠፋ ሰው መጥቶ ይጠይቃል ባካች ሄዱ ሊገለን በድያለሁ እንዲ እንዲያድርግ ያለው ነው ጨለማን ተገና አድርጎ ይጠይቃል ያን ከለመነ በኋላ ሽማግሌዎችም ይፈልጋቸው ሽማግሌዎች ሚደክሙት ሚለፉት እነ ሽማግሌዎች ሐሳብ ያላቸው አሁን ነዛ ሰዎች ተበዳዩ ሰው ይሄዳል ተበዳዩ ሰው ላይ ይዶ ይጠየቃል ሃይማኖት አባት ጨመሩን ይላሉኝ ያደግሞ ያው እድሚያችን ባይጋብዘን ስልጣን ስላለን መስቀል ዘን ይላል መስቀሉን ዙ የፈራማሩልን ይላል እና መጀመሪያ መምራት የሚችለው ጨሱ ነው ጨሱ መስቀሉን ዙ እድሚያ ይዞ ይቆማል አንዳንዶች የተባረኩት ባካቹ መስቀሉን አሳርፉልን ብለው ከበታች ጥሩ የተከበረ ልብስ አንጥፈው ከዛ ላይ መስቀሉን ከዚህ አሳርፈልን እንደሚሉ አሉ የተቀደሱ ሰዎች ማለት ነው አሳርፈልን ከተባለ መስቀሉን ማሳረፍ ብቻ ያለም ወሪያ የሚባል ነገርም የለም አመስግኑ መስቀሉን ያሳርፍ እንደው ዛሬ ምን ገብሉ ትንሽ የተመቻቸ ቢሆን ድሮ ግን የነበረው ውጣውረን ማአት ነው ያን በግሩ ሄዶ ደርሶ መጥቶ ውሃ ተጠምቶ ተርቦ ብዙ መንገድ አቆራርጦ ነው የሚሄደው ወደ ሞተበት ቤት መሄድ ማለት በጣም አስጨናቂና አሰቃቂ ነው እንዳልን ስነድ ከዛ የሚታየው ገጽታ ከባድ ነው አሰቃቂ ነው ያን ግን ሽማግሌ አይሽማቀቅም አይፈራም አይጨነቅም በተለየ ስልት አድርጎ ሽማግሌ ያሳምናል በእንደዚህ አይነት ስልት ነው ሽማግሌ ያሳምናል ባይበላ በልቻለሁ ባይጠጣ ጠጥቻለሁ ባይመቸው ተመችቶኛል ዘንድሮ የታረቁትን ሰዎች እንደ ምሳሌ እያነሱ እነገሌ እነገሌ የሚለውን ካየ በኋላ ወደ እርቀ ሰላሙ ይቀርባል የበደለ ሰው ደንጃውን ጫንቃው ላይ ሰቅሎ እያንዳንዱ ይቀርታ ብለው ወርደው ያንን እርቀ ሰላሙን ይወርዳል ከዛም በኋላ ከጨረሱ በኋላ አባቶች መርቆ ተብሎ ይባላል ይቀር ስለመዳን ያለም ይቀርብ ይቅር ስለመዳን ያለም ይቅር ስለመዳን ያለም ይቅር ስለመዳን ያለም በሽማግሌ ያለቀ ነገር አንድ ቀን ፈርሶብን አውቅም ሽማግሌ ያስታረቀው ባገር ላይ ቢፈርስ ነውር ነው የሚያስታርቁ ብፁዓን ናቸው ይላል ደግሞም የሚታረቁ ብፁዓን ናቸው